ጎንደር መጥቼ የጎንደር ሽማግሌዎች ራት ጋበዙኝ አዚህ የወንደር ጋበዙ አው አብይ መጣለ ሲራትን ምናምን አብይ ናስ ሲራትን ጋብዘ ምናምን ዳር ጋበዙኝ የምትፈልገውን ለማስፈጸም ኢንፍሉዌንሻል የሆኑ ሰዎች ናቸው እንደገለ ይብላችሁ መርጣችሁ አዘጋጅታችሁ ጥሩልኝ አምጡልኝ ብለ አስጠርተ ምናምን ብለ የመጣሁን ሰውዬ አሁን የጎንደር ሽማግሌዎች አስጠሩኝና ራት ጋበዙኝ እንዳልሰማችሁ ኮነ የምታልፉት አሁን ይሄን ነገር የጎንደር ሽማግሌዎች አስጠሩኝ እና እራት ጋበዙኝ ሰምታችሁታል ምንም አልመሰላችሁ ማለት የጎንደር ሽማግሌዎች ጠርተው አብይ በጣ እስቲ ራት ራት እንብል አስቲ አብይ ና ና ዛሬ በእኔ ነው አታስባ መጽሐፍ መሸጣ ያስፈልግህም ራት ለመግዛት ና ና ና ብለው ጠርተውት እንዲህ እንዲያወራ ላይሰንስ ሰጣችሁት ፈቀዳችሁለት ቁጭ ተብሎ ይሰማል እንዲያውም ማስታወሻ ይዛል አንዳንዱ እንዳያመልጠው እንዲ አይነቱ ንግግር እንዳያመልጠው ማስታወሻ ይጽፋል እብደትን በላይሰንስ ሰጣችሁት ፈቀዳችሁ ማበድ ይችላል አላችሁት መጽሐፍ ሽጭ የመጽሐፉን ሽያጭ ፋሲል ይገንባበት በየለ ፕሬዝዳንቱ በሚወረበለው ሞት እንዴት ነው ፋሲል ግንብ በአንድ መጽሐፍ ሽያጭ የሚሰራው እስከ ዛሬ የአንተ አይነት መጽሐፍ የጻፈ የለም ወይ ከንተ የበለጠ የሚነበቡ መጽሐፎች አልተጻፉም ወይ የመጽሐፍ ሽያጭ ፋሲል ግንብን የሚያክል ነገር ማሳደስ የሚችል ከሆነ ይሄ ምድረ ደራሲ ሁሉ ቢሊየነር ነው ማለት ነው ያአንዳንዶች ታክስ መክፈል አለብሽ ብዙ እንዲለካ መጽሐፍ እንደዚህ ቢሊየነር ያደርጋል በጣም ፋሲል ግንብን የሚያሳድስ በዩኔስኮ በምናምን ተለምኖ በየጠፍቶ ማደሻው እንዴት ነው በቢሊዮን የሚቆጠር ከየት ይገኛል እየተባለ የሚባልለትን መጽሐፍ ሽጭ እንዲታድስ ታድስ አይነት ተባይ ነው በበለሞት ያ አስረክቤ ትንሽ ዘጌት ሲልብኝ ፈራሁና ሌላ ገንዘብ ፈልጌ ኮንትራክተሮች እጄ እራሴ ሄጄ አይቼ አስጀምርኩ ኮንትራክተር ከገባ በኋላ ሊያቆሽሹብን ነው ሊያበላሹብን ነው ሊያጠፉብን ነው ብለው ተናገሩ ይሄ መርዝ ነው የምትሰሙት ሊያቆሽሹብን ነው ሊያበላሹብን ነው እሱ አይደል እንዴ እኔ አይደል ያለው እንዴ ባንዴ እሱ ብዙ እንዴት ሆነ እኔ መጽሐፍ ሽጬ ላሰራ እኔ ግን ምን አለ ሊያቆሹሹብን ነው ምነው ነው ባንዴ ሊያበላሹብን ነው እንደው ነው ሊያቆሽሽብን ነው ሊያበላሽብኝ ነው አሉኝ እኮ አላል ሊያቆሽሹብን ነው ሊያበላሹብን ነው ይገባቸዋል ምን እያለ እንደሆነ ጥያቄ የተጠየቀው በሚታደሰው የፋሲል ግንብ ውስጥ አዳዲስ ነገሮች መጨመር ፈልጋቸዋል ታሪክ ላይ አዲስ ነገር አይጨመርም የነበረው እንዳለ ይቀመጥ አዲስ ታሪክ መስራት ከፈለጋችሁ ወር መስራት የነበረበት አልተሰራው ካላችሁ ሌላ ቦታ ስሩ ምናምን የሚል ጥያቄ ነው የቀረበው በዛ ጊዜ ያን ያቃል ናው እንዴት አድርጎ መርዝ እንደሚረጫያችሁት መጽሐፍ ሽጭ ላሰራን ያለው እራሱ ሌላ ገንዘብ ፈልጌ ኮንትራክተሩ ሲጄ ራስ ይሄጄ ኢትስ ኦል አባውት ጥሩ ነገር ሲሆን ኢትስ ኦል አባውት ሂም እኔ እኔ እንዲያርግ እኔ እኔ እንዲያርግ እንዲሰርጭ መጻፍ ሽጭ እንዲ ለምኝ በናምን እኔ እኔ ከኔ በቀር እንዲያደረገ የለም በእናት ቆራርጣ አምጣ ብዙ ቦታ ላይ ብሏል እንደዚህ ከኔ በፊት እንዲያርገ የለም እኔ ብቻ ነኝ ያደረኩት በእኔ ዘመን ብቻ ነው የተደረገው እኔ ነኝ እንደዚህ ያሰው ማአት ግዜ እኔ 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 ለመወደድ እኔ እኔ ያለንና ለማጣላት ግን ራሱን ባንዴ የኦሮሞ ህዝብ አረከ ሐሳቡ እሱ ነው ሊያቆሽሹብን ነው ኦሮሞ ስለሆንኩ የኦሮሞ መሪ ልክ ምናምን ምናምን አይቼ አስጀምርኩ ኮንትራክተር ከገባ በኋላ ሊያቆሽሹብን ነው ሊያበላሹብን ነው ሊያጠፉብን ነው ልክ እኔ ገራችሁ እኔ ይሄ ሰው በጣም ብዙ እልቂት ኢትዮጵያ ውስጥ እንዲፈጠር ያደረጋል እሱ በሄደበት መንገድ እንዲኬድ እየወተወተ ነው ነው ዝም ከተባለ ተሳክቶለት እሱ እንዳስበው ይሄን ሰውየ ለመታገል በሱ ደረጃ ነው የሚከደው በፍጥነት ስራ ያላችሁ ትልልቅ ደሞስ ገንዘብ ምናምን ያላችሁ ሀብታሞች ነጋዴዎች ምኖች በምትችሉት መንገድ ትግል ውስጥ ተቀላቅላችሁ ልታስቆሙት ማት መክሩ ከሆነ በዚህ ትግል ውስጥ ያሉ ወንድሞች ደስፕሬት የሆነ የትግል ስልት መቅረጽ ግዴታቸው ይሆናል ያ ግን እሳትን በእሳት አይነት ነው የሚሆነው አንዳንዴ እሳትን ሳትን በሳት ነው የምታጠፋው ወደዛ አይነት ነገር እየተወሰደ ነው በዚህ ትግል ውስጥ ያለ ሰው ቆርጦ የገባ ነው ወደ ኋላ የሚላል ይሄ በሚሊዮን የሚቆጠር የአማራ ልጅ ጠበንጃ ይዞ የሚታገለው ዝም ብሎ ፊሽካ ተነፍሶ ወደ ቤት ግባ ተብሎ ይገባል ብለህ እንዳታስብ ሚሽን አላማ ያለው ታጋይ ነው እስካሁን ድረስ ተጠንቅቆ የሚያደረገው ትግል ያልገባው አብይ አይደለም ህዝቡ ግን ማጆሪቲው ሰው እየገባው አልመሰለኝ ማጆሪቲው በየ በድፍረት እናገራለሁ የማጆሪቲው ህዝብ ዝምታ ደግሞ ለሱ ትልቅ እድል ሰቶታል አረጋግቶ እያስተዳደረ እንደሆነ የሚበጠብጡት ጥቂቶች እንደሆኑ ለማሳየት እድል ሰቶታል። ስለዚህ እናንተም እሱም እኛም ሁላችንም ነገሩ ውስጥ እንዳለንበት የሚያሳይ እንቅስቃሴ መደረግ ግድ ይላል ግድ ይላል አይ ዛሬ ስራ አልሄድም ችግር አለ አይ ዛሬ ሱቅ አልከፍትም ችግር አለ አይ ዛሬ ትምርት ስራ ይቅርብኝ ዛሬ መስናኛ እንዴ ቀልዳለ ደግሞ ክለብ ይጣራኝ አራ ባናተ ድግ ሳራ አሳልፈው ሰርጉ ምናምናምን የምንባባልበት ጊዜ ነገ ነው ዲማንድ እያደረገ ያለው እሱ እንት አካሄድ ያ ነው የእሱ አካሄድ የማጆሪቲ የተሳካላችሁ ሰዎች ስምታ የሚወልደው የዚህ አይነቱን ትግል ነው ዝምታችሁ ከቀጠለ የእሱ እና የዚህ አይነት ድንፋታ ከቀጠለ ህይወቱን እየሰጠ እየታገለ ያለ ጀግና አማራጭ መፈለጉና ሁልህም ትግል ውስጥ የምትገባበትን አስገዳጅ የትግል ስት መቅረጽ ግዴታው ነው ያደርገዋል ጠብቁ ስ ሪስ ይህን ሰው ዝም ብሎ አይነት ትግል ማድረግ አይቻልም ዝም ብሎ ትግል ማድረግ አይቻልም በነመስ እንደዚህ መርዘኛ የሆነ ሰው በምድር ላይ የለ እኔ መጽሐፍ ሽጬ እኔ እንዲያርጌ ላሰራ ይወንደር ሽባግሎ ና ራት ጋብዘውኝ ሉክ ዲስ ላይ ውሸት መልሶ ደግሞ ሊያበላሹብን ነው ሊያቆሽሹብን ነው የኛን እነሱ አቆሻሾች እንደዛ ነው የምናያቸው የኛን የሚያቆሽሹ ብለን ነው የምናያቸው እነሱ እነሱ አረጋቸውኮ አንዴ ራሱን እነሱ አረጋ ማጆሪቲ የኦሮሞ ፖለቲከኞች። የኦሮሞን ህዝብ የተናቀ በማስመሰል የተጠላ በማስመሰል እንጀራ የሚበሉ ናቸው ማጆሪቲ የኦሮሞ ፖለቲከኞች የኦሮሞ ህዝብ የተጠላ የኦሮሞ ውስጥ የተናቀ በማስመሰል እንጀራ በልተው የሚያድሩ ናቸው እነዚህ ሰዎች አለመታገል ዋጋ ያስከፍላል